ከዛላ ኦኬ ካልን በኋላ የፈለግነውን ሄዲንግ ስሪን የፈለግነው ስለዚህ እዚህ በተን ላይ ክሊክ ስናደርግ አሁንም አማራጮችን ያመጣልናል ከዛላ በዚህ አማራጭ መሰረት አድ ቱ ኪዩክ ስታይል ጋለሪ የሚለውስ እንከፍተዋለን ማለት ነው ከዛላ ይሄንን እንዘጋለን ኢሚዲየትሊ ተጨመረ ማለት ስለዚህ ይሄንን ሰሌክት አደርጋለሁ ሄዲንግ ስሪ ያደርጋለሁ ማለት ነው ይሄንን ሰሌክት አደርጋለሁ ከፈለኩኝ ሄዲንግ ስሪ ማድረግ እችላለሁ ማለት ነው ስለዚህ ወደ ታች እንውረድና ወደ ታች ስንወርድ ቻፕተር 2 ጋር ስንመጣ ፔጅ ውስጥ ይሄ ቻፕተር 1 የሚለውን እንሄድልን ከፈለግን ፔጅ ላይአውት የሚለውን ክሊክ እናደርጋለን ብሬክስ የሚለው ላይ ገብተን ኔክስት ፔጅ የሚለውን ስነካ ቀጥታ ቻፕተር 1 የሚለውን ወደ ሌላኛው ፔጅ ይዶኛል ስለዚህ እዚህ ቦታ ላይ አሁን ቴብል ኦፍ ኮንቴንት ማስቀመጥ ፈለግን መጀመሪያ ላይ ሄዲንግ 1 ሄዲንግ 2 ብለን ለይተናል ማለት ነው ሶ ሪፈረንስ የሚለው ላይ እንሄዳለን ሪፈረንስ የሚለው ላይ እንሄድና እዚህ ጋር ስንሄድ አማራጭ አለ ቴብል ኦፍ ኮንቴንት አለ ቴብል ኦፍ ኮንቴንቱ ሶስት አይነት አማራጮች አሉ አይ ይሄንን አልፈልግም ምን ከሆነ ደግሞ ማኑዋሊ ታይፕ እናደርጋለን አይ ከዚህም ማኑዋሊ ማለት በእጃችን ያስገባን እንሰራው ነው በዚህ ማንፈልግም ምን ከሆነ ደግሞ ራሳችን ቴብል ኦፍ ኮንቴንት በራሳችን ስታይል መስራት እንችላለን ማለት ነው ነገር ግን ብዙ ጊዜ አውቶማቲክ ቴብል 1 እና አውቶማቲክ ቴብል 2 ከሰዓትም ከጊዜ አንፃር እኔ መጠቀመው ነው ይሄንን ማድረግ ያደርጋለሁ የሁለቱ ልዩነት ምንድነው እዚህ ጋር ቴብል ኦፍ ኮንቴንትስ ይላል እዚህ ጋር ደግሞ ኮንቴንት ነው ሌላ ምንም ልዩነት የለውም ሁለቱም ተመሳሳይ ናቸው የዚህ ሄዲንግ ልዩነት ነው ስለዚህ ይሄንን ክሊክ ሳደርግ አውቶማቲካሊ ያመጣልኝ ማለት ነው ስለዚህ እዛ ቅድም ያዘጋጀሁትን በዚህ መልኩ አመጣልኝ ጥሩ በቀጣይነት ደግሞ ቴብልን እና ወይ ደግሞ ፊገሮችን ማምጣት ይኖርብኛል ከቴብል ኦፍ ኮንቴንት በመለየት ማለት ስለዚህ እዚህ ጋር አንድ ነገር ማወቅ ያለብን ለምሳሌ አሁን ሪፈረንስ ውስጥ እዚህ ጋር ስንሄድ ኢንሰርት ቴብል ኦፍ ፊገርስ የሚላል ይሄንን ክሊክ ሳደርግ እዚህ ጋር ፊገር ወይ ደግሞ ቴብል ከመለጥኩኝ በኋላ ኦኬ ብል እዚህ ጋር ኢሚዲየት ያመጣልኛል ነገር ግን እንደሚለው ኖ ቴብል ኦፍ ፊገርስ ኢንትሪስ ፋውንድ ያ ማለት ምንም አይነት ሴሌክት የተደረገ የለም ማለት ስለዚህ ይሄንን መስራት ይኖርብናል ይሄንን ለመስራት ማድረግ ያለብን ምንድነው መጀመሪያ ሆም ታብ ላይ እንሄድና አሁን ማሳያችሁ የራሳችሁን የሆነ ቴብል ኦፍ ፊገር ቴብል ኦፍ ሊስት ኦፍ ቴብል እና ሊስት ኦፍ ፊገር ክሊክ እንዴት እንደምታደርጉ ነው ከዛላ እዚህ ቦታ ላይ ክሊክ ስታደርጉ ይሄንን ኦፕሽን ያመጣልናል ስለዚህ አዲስ አንዳንድ ወርዶች ላይ ክሬት የሚል አለ እዚህ ጋር ኒው ኪዩብ ስታይል ክሬት እናደርጋለን ማይ ቴብል እንበል ስሙን ማይ ቴብል ከዛላ ሞዲፋይ እንበለው ሞዲፋይ እንበልና ከዛላ የመጀመሪያ ፓራግራፍ ኦኬ ከዛላ እዚህ ጋር ስታይል ቤዝድ ኦን ካፕሽን እዚህ ጋር እንመጣና ካፕሽን እናደርጋለን እዚህ ጋር ፎንት ሳይዙን ከፈለጋችሁ መጨመር ትችላላችሁ ከለሩ ሁሉ ነገር እዚህ ጋር መቀየር ትችላላችሁ በፈለጋችሁ ፎንት ሳይዝ ፓራግራፍ ታብ ቦርደር ሁሉ ነገር እዚህ ጋር ማዘጋጀት ትችላላችሁ ነገር ግን ለቴብል ኦፍ ኮንቴንት ወይ ደግሞ ለሊስት ኦፍ ፊገር ስለማያስፈልግ እነዚህ ለምሳሌ ነምበሪንግ ማለት ስለማያስፈልግ ግን እፈልጋለሁ የምትሉ ከሆነ ደግሞ ማድረግ ትችላላችሁ አፕዴት አውቶማቲካሊ እንዲያደርግላችሁ ከፈለጋችሁ በዚህ መልክ ታደርጋላችሁ ማለት ነው ኦኬ ከዛ ላይ ይሄን ማይ ቴብል ጨረስን ማለት ነው ኢሚዲየትሊ እዚህ ጋር ማይ ቴብል የሚል ክሬት አደረገ ቀጣይ ደግሞ ማይ ፊገር እንስራ ማይ ፊገርን ለመስራት በተመሳሳይ ሁኔታ እዚህ ጋር ክሊክ እናደርጋለን ማይ ፊገር ሞዲፋይ እንገባለን ፓራግራፍ ከዛ ካፕሽን እዚህ ጋር ደግሞ እንሂድና ካፕሽን
ካፕሽን የምንመርጥበት ምክንያት ምንድነው? ከታች በኩል ኢሚዲየትሊ እንዲያመጣልን በራሳችን ዌይ ክሬት እያደረግን ስለሆነ ማለት ነው። ኦኬ በዚህ መልኩ እናዘጋጃለን። አውቶማቲክ ከፈለጋችሁ አፕዴት ማድረግ ትችላላችሁ። እንደቀድሞ የፈለጋችሁትን ነገር መቀየር ትችላላችሁ ማለት ነው። አንዳንዴ ለቴሲስ የምትሰሩበት ሁኔታ ካለ ፓራግራፋችሁን በዲፓርትመንታችሁ ደግሞ በዩኒቨርሲቲያችሁ መሰረት ፓራግራፋችሁን እዚህ ጋር ማስተካከል ይኖርባችኋል ማለት ነው። ኢሚዲየትሊ ሁሉንም አንድ ላይ ይሰራላችኋል። አሁንም ማይ ፊገር እና ማይ ቴብል እዚህ ጋር መጣልኝ ማለት ነው። ቀጣይ ስራ ምንድነው የሚሆነው? ቅድም ለሄዲንግ እንደሰራሁት እያንዳንዱ ቦታ ላይ ሄጄ ቴብልን ወደ ቴብል መቀየር ይኖርብኛል። ማይ ቴብል ኢሚዲየትሊ ቀየረው ማለት ነው። ፊገሬን ወደ ፊገር፣ ከዛ በኋላ ፊገሬን አሁንም ወደ ፊገር፣ ቴብሌን ወደ ቴብል። ይህንን እያንዳንዱ ሴሌክት እያደረጉ መጨረስ አስፈላጊ ነው። ስህተት ካለ በኋላ ኤዲት ማድረግ ትችላላችሁ፣ ማስተካከል ትችላላችሁ። የሚያስፈልግ ነገር አለ። በዚህ መልኩ እናዘጋጅና ወዴት እንሄዳለን? ወደ መጀመሪያ ፖይንት ላይ እዚህ ጋር እንመጣና አሁን ፊገራችንና ቴብላችንን እዚህ ውስጥ ልንከት ነው። ስለዚህ ማይ ፊገር ከሚለው እንጀምር። እዚህ ወዴት እንሄዳለን? ሪፈረንስ ወደሚለው እንሄዳለን። እዚህ ጋር ሪፈረንስ